ፕሮቴስታንት የሚባል እምነት ምን ይመስላል? ለምንድን ነው የኛ መንግስት የሚያስራቸውና የሚያጋፋቸው? ትክክለኛ ይህንን ሰዎች ሌቦች ሆኑ ነው ወይስ ጤነኛ ብዬ ዝም ብዬ ሄድኩ በየመን። እሺ፣ ቁጭ ብዬ ሲያየው መንፈስ ቅዱስ እኔን መዋራት ጀመረ፣ ሳልጠመቅ ምንም ሳልሆን ቸርች ውስጥ ገብተ ማለት ነው። አዎ፣ ቸርች ውስጥ ገብቼ ማለት ጂሰስ። እሺ፣ አንድ መግለጫ ለእግዚአብሔር የምመሰክርለት መጀመሪያ ህልም መጣኝ። ትልቅ ዘንዶ በትግል ሙሉ ሌሊት ደንግጬ የተነሳሁበት በህልም አይተኸው? አዎ፣ በትግል በቃ ስታገል ላብ እስከምልብ ማለት ነው። ግን አላሸንፈኝም፣ አላሸነፍኩትም፣ አልሞትኩም። እሺ፣ ሁለተኛው ደግሞ እግዚአብሔር በቀጥታ በረአይ መንገድ ሲሄድ ያናገረኝ፣ ወደ አንድ ሱፐር ማርኬት ስጋ ልገዛ ሲሄድ፣ በየመን ብቻዬን ነው የምኖረው። ቀጥታ ሱፐር ማርኬቱ ስፈርስና በቦምብ ሲወጥቃ አየሁት። ግን 6 ሜትር ነው የቀረኝ። የሳውዲ አይሮፕላኖች መጡና ሱፐር ማርኬቱ በእኛ ራስ ወደቀ። እንደዚህ እየታየ ማለት ነው? እየታየኝ ነው። ከዛ በፊት አንተ አይተህ ነበር ሲወድቅ? አዎ፣ 6 ሜትር ሲቀረኝ ስወጥቅና ሲፈራረስ አየሁት። ጂሰስ። ገባሁትና ፈረሰ። ትንሽ እዚህ ጋ መታችን። ትንሽ ሩጬ ወታደር ስለሆንኩ በሽንት ቤት ነው የገባሁት። እሱ ነው ከመታው፣ አሁን እዛው ነው የሚደግም ብዬ ወጣሁትና ሄድኩ። ከዛ 3 ቤተክርስቲያን ነበር ኤርትራኖች የነበሩበት፣ ሌሎች ደግሞ ወንድማሞችን ኦሮሞዎች የሚበዙበት። ሲያያቸው አካሄዳቸው ትንሽ እኔም የሚል ሊመክር ሁሉንም ተወካቸው። ከዛ አልታውኳቸውም። እኔ ምን አለኝ ጥሩ፣ ይህንን እንደ ጸጋ የሚቆጥረው ከማንም ሰው ቢጣላ፣ ከመላው ሽማግሌው ቢጣላ ክርስቶስ ፍለጋ ነህና ና ቁጭ በል ብዬ ራሴን ቁጭ ነው የሚለው። ቸርች አልቀይርም በፍጹም። እንዲያውም ለነሱ ያለባቸው አጋንንት እንዲበር ቁጭ ነው በፊታቸው እንዲበር አልቀይርም። ቸርች እኮ ገላምጡኛል ፕሮፌት ብሎ እኮ የሚቀረዋሉ። አልጸለየልኝም ብሎ ከቸርች የሚቀሩ እኮ አንተ ምንም አይመስልህም። ምንም ዛሬ አልጸለየልኝም፣ ነገም ሊጸለየልኝ ይችላል። እጃችሁን ከፈሩ። እንጸልይለት፣ ይጸልይለት። ተንበርከክ እዚህ ጋር ራባዲካ ታፖ ላቫና ማሳ ጀሌቤሬዲ ዳራዳቦሶ በናዝሬቱ ጌታ በኢየሱስም በዘይት ጸልይለታለሁ። ከዚህ ቀን ጀምሮ ተአምራት ይሆንለት። ማንኛውም የጨለማ ኃይል የአጋንንት ጉልበት በኢየሱስም ከህይወቱ ላይ ከዘመኑ ላይ ከመግባት መውጣቱ ላይ ይነቀል። ቤተሰቡ ሁሉ ይለወጥ። ለቤቱ ለነገሩ ሁሉ ታምራት ይሆን፣ መፈታት እንዲሆንለት እጸልያለሁ። በጌታ በኢየሱስም አጋንን ፍላጻ ሁሉ ወደቀ፣ ሰማይ ተከፈተለት። በኢየሱስም ጸለይኮ፣ በኢየሱስም ጸለይኮ፣ በሱ ላይ የተሰራ መሳሪያ ሁሉ ወደ ራሳቸው ይመለስ። በኢየሱስም ነፃ ይወጣ። ለቤተሰቦቹ ለልጆቹ መፈታት ይሆን። እግዚአብሔር ነገርን ሁሉ ሰራዋለሁ ይላል። አሜን። በታምራት ይጎበኛለሁ። አሜን። አካሄድን አደራረግን አሳያለሁ። አሜን። መንገድን እመራሃለሁ ይላል። አሜን። መንገድን እመራሃለሁ። አሜን። ትልልቅ ልጆች ትልልቅ ናቸው? አዎ፣ ትልልቅ ናቸው። 18 19 ምናምን አመት እድሜ ውስጥ የሚደርሰዋሉ እዛ ናቸው። አዎ፣ እዛ እድሜ ውስጥ ነው ያሉት። አዎ፣ ባሉበት ቦታ የእግዚአብሔር ቅባት ነግቷቸው ካሉበት ስፍራ ሲያወጣቸው ያሉ። አሜን አሜን። ከዚህ ቀን ጀምሮ መፈታት ሆነ። አሜን። ተቀብተው ጌታን ያገለግላሉ። አሜን። እንደ ዲቦራ ኃያላን ይሆናሉ። አሜን። እግዚአብሔር መፈታትን አደረግኳል። አሜን። መጠበቅ ሆነላቸው። አሜን። በብዙ ፍቅር በብዙ በረከት ከአንተ ጋር አንድ ላይ በህብረት ስትሆኑ አያቸው። አሜን። ነገር ሁሉ ተፈታ። አሜን። በኢየሱስም ጸለይ። አሜን። ደስ ብሎሃል? አዎ ደስ ብሎኛል። ኢየሱስ ጌታ አጨብጭቡለት።